በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እህት ወንድሞቼ፣ እናት አባቶቼ ሁላችሁ በሉል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። በእውነት እንግዲህ ወርሃ መጋቢትን ጀምረን ሁለተኛው ዕለት ላይ እንገኛለን። በዚህች ዕለት መጋቢት ሁለት እንደተለመደው መጽሐፈ ስንክሳሩን በዕለቱ ታስበው የሚውሉ ቅዱሳንን ታሪካቸውን በንባብ አሰማችኋለሁኝ። ከዛ አስቀድመን ደግሞ ተአምረ ኢየሱስን ተአምረ ማርያምን እንደዚሁ አሰማችኋለሁ ማለት ነው። ስለዚህ ሙሉ አብይ ጾሙ እስኪያልቅ ድረስ ተአምረ ኢየሱስና ተአምረ ማርያምን በቅድሚያ በገጸ ንባብ እንደተለመደው አሰማችኋለሁ ማለት ነው። ከዛ ወደ ስንክሳሩ እንሄዳለን። ከስንክሳሩ ቀጥለን ደግሞ ወደ ገርላቱ እንሄዳለን። ስለዚህ ሙሉን አብይ ጾምን በዚህ መንገድ ነው የምንሄደው። ከተአምረ ማርያም ጀምረን ተአምረ ኢየሱስን፣ ስንክሳሩን እና ወደ ገርሉ ሄደን በዕለቱ በወራዊ በዓሉ ታስበው የሚውሉ ቅዱሳንን ለምሳሌ ዛሬ ነገ ሁለት ነው። በሁለት ገርል ያላቸው ቅዱሳን ኢትዮጵያውያን አላገኘሁም ለጊዜው። ገርለ ሐዋርያት ይዤ የቅዱስ ማቲያስን ለማቅረብ አስቤ ነበረ፣ ግን ጊዜ የሚበቃኝ ከሆነ ተአምረ ኢየሱስን፣ ተአምረ ማርያምና ስንክሳሩን አቅርቤ ጊዜ ከበቃ የቅዱስ ማቲያስን ገርሉን እናያለን። ካልሆነ ሚያዝያ ሁለትም ቢሆን እናየዋለን። ስለዚህ ለነገ ለምሳሌ በሶስት ሌሉ ብዙ ቅዱሳን አሉ። እነዚህ ኢትዮጵያውያን ቅዱሳንንም እያስተዋወቅኳቸው ይሄዳሉ። ብዙዎቹ ገርል የሌላቸው በጣም ብዙ ቅዱሳን አሉ እና የማይታወቁትንም በዚሁ አንዳንድ እያደረግን በየዕለቱ እነዚያን ቅዱሳን ታሪካቸውን እያወቅን እንግዲህ ስማቸውን እየጠራን አምላከ ቅዱሳን እያልን እያመሰገንን እንቀጥላለን ማለት ነው በዚህ መንገድ። ስለዚህ ለዛሬው እንደተለመደው ከተአምረ ማርያም ጀምርና ወደ ተአምረ ኢየሱስ ቀጥላለሁ። ስንክሳሩ ላይ ሁለት ቅዱሳን ናቸው የተጠቀሱት። የኒቄዎስ ሀገር ኤጲስቆጶስ አባ መከራዊ በሰማዕትነት ማረፋቸውን ይገልጻቸዋል ስንክሳሩ። እንዲሁም ከሮሃ ሀገር የተገኘው እና የተሰወረውን ሁሉ የሚያዩ የጻድቃንን ማደሪያና የኃጥአንንም ኩነኔ በገሃድ በግልጽ የተመለከተ ቅዱስ ጎርጎሪዎስ እረፍቱ ነው። የእነዚህን የሁለት ቅዱሳን ታሪክ ከስንክሳሩ አሰማችኋለሁ ማለት ነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሬ አለ እግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ በረከታ ያሉ ምስሌነ ለዓለመ ዓለም አሜን። ልመራዋ ክብራዋ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የሮም ሰዎች በየዓመቱ እየተሰበሰቡ በእመቤታችን ስም በታነጸው ቤተ ክርስቲያን ውስጥ በመቅረዝ ፋና እያበሩ በእጃቸው የጧፍ መብራት ይዘው በታላቅ ምስጋናና ጸሎት በቤተ ክርስቲያን ውስጥ የመዞር ልማድ ነበራቸው። በዚያችን ቤተ ክርስቲያን አስቀድሞ የመጀመሪያ ልጇን ወልዳ ከሞተች አንድ ዓመት የሆናት ወጣት ነበረች። ከዚያም እንደተለመደው በዚያች ታላቅ ቤተ ክርስቲያን ውስጥ ሰዎቹ ተሰብስበው ሳለ ጓደኛዋ ያችን ሞታ የነበረች ወጣት ሴት በቤተ ክርስቲያን ውስጥ በሰዎቹ መካከል ቆማ አየቻት። ነገር ግን ከሰው ብዛት የተነሳ ልታነጋግራት አልቻለችም። እሷንም በማየቷ እጅግ ተደነቀች። እሷ ሞታ ነበርና ከየት መጣች ብላ ተደነቀች። ከዚያም መለስ ብላ ከሰዎቹ ጋር እየተነጋገረች ከቤተ ክርስቲያኑ እስክትወጣ ድረስ ከቤተ ክርስቲያኑ በር ቆሜ መጠበቅ አለብኝ ብላ ቀድማ ወጥታ በዚያ ተጠብቃት ጀመረ። ከዚያም እንደቆመች ያቺ ጓደኛዋን ከቤተ ክርስቲያን ስትወጣ ቆንጠጥ ወይም ጎንተል አደረገቻትና አንቺ ገሊት አይደለሽምን ብላ ጠየቀቻት። እርሷም አዎ እኔ ገሊት ነኝ አለቻት። ዳግመኛም ጓደኛዋ
ከሞትሽ በኋላ ከወዴት መጣሽ? ማንስ አዳነሽ ወይንም አስነሳሽ? ብላ ጠየቀቻት። እኔ ገና ወጣት ሆኜ ሳለሁ ከደናግል ጋራ በምኖርበት ጊዜ በኃጢአት ረከስኩኝ። በኃጢአቴ ምክንያት ከባድ ችግር ስለደረሰብኝ ለንጹህ አገልግሎት ሳልበቃ ቀረሁ። ስለዚህም ተፈርዶብኝ በአዘቅት ውስጥ ተጣልኩኝ። እመቤታችን ቅድስት ድንግል ማርያም ግን በዚህ በተባረከ በዓሏ ዕለት መጥታ በደይን ተጥለን ላለነው ሁሉ አማልዳ ከስቃይ አወጣችን። በዚህም በተባረከ በዓሏ ዕለት እንድደሰት አደረገችኝ አለቻት። ስለዚህም እነሆ ዛሬ የምሕረት አማላጅ የሆነች የእመቤታችንን ቤተ ክርስቲያን እየዞርን እናመሰግን ዘንድ መጥተናል ብላ ነገረቻት። ቃሌን የማታምኝ ብትሆኝ ግን አንቺ ከአንድ ዓመት በላይ በዚህ ዓለም መኖር አትችም አለቻት። ይህንንም ከሰማች በኋላ ያቺ የተመረጠች ሴት ወደ ቤቷ ሄዳ ማቅ ለበሰች። ኃጢአቷንም ሁሉ ተናዛ ወይንም ተናግራ ንብረቷንና ገንዘቧን ለነዳያን መጸወተች። ከአንድ ዓመት በኋላ የእመቤታችን በዓል በሚከበርበት ዕለት ወደ እመቤታችን ቤተ ክርስቲያን ገባችና ሰዎቹ በዚያው ተሰብስበው ሳለ በዚያው አረፈችና አስክሬኗን በስነ ስርዓት ገንዘው በበዓሉ አውደ ምሕረት ላይ በክብር ተሸክመው ልዑል እግዚአብሔርን እያመሰገኑና አምላክን የወለደች እመቤታችንንም እያመሰገኑ ከዚያ በሚገኝ የክብር ቦታ አሳረፏት። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ከተአምር በፊት ይህን ይበሉ። ጌታችን ኢየሱስ ክርስቶስ ሆይ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የጣፈጠ ነው። ጌታ ኢየሱስ ክርስቶስን አምኖ ለሚቀበለው የህይወት ህብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የህይወት መጠጥ ነው። እንዲሁ ሆኖ ደቀ መዛሙርቱ ጉባኤ አንድነታችንን ይባርኩ ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፋው፣ አሚን። ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው የግርፋቱ ቁስሎች ጋራ የሞቱ መስቀል የወይን ምንጭ የሚሆን ጎኑ ቅዱስ ቁርባን የሚሆን ስጋው በፊቱ ሆነው በክብር የተሸለሙ አገልጋዮቹ ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን፣ አሜን። በቀራኒዮ የተሰዋ የእግዚአብሔር በግ ጌታችን ኢየሱስ ክርስቶስ ሆይ ከቅዱስ ስጋ እንመገባለን። ከጎንህ ምንጭ ከተቀዳው ደምህ ጠጥተን እንረካለን። ደም ግባትህን ለማየት እንመኛለን። አቤቱ በሱራፊ የምስጋና ጽዋ ልመናችንን ምህላችንን ማህያዊ በሚሆን በተቀበልከው መከራ ቁስለ ነፍሳችንን ፈውስልን፣ አሚን። በቀራኔው የተሰዋህ የእግዚአብሔር ንጹህ በግ ጌታችን ኢየሱስ ክርስቶስ ሆይ ስጋህን በልተን እንጠግባለን፣ ደምህን ጠጥተን ጽንአ ነፍሳችንን እናስወግዳለን። ስላሴን የማያምንና ከድንግል ማርያም አልተወለደም የሚልህ አይሁዳዊ ከሃዲ ቢኖር እርሱ እንደተራበ ውሻ ሀገር ለሀገር ሲንከራተት ይኑር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ተአምር ልዑል እግዚአብሔርን ረዳት በማድረግ ለመጻፍ እንጀምራለን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። እግዚአብሔር አምላክም ከአራቱ ባህርያት በአርአያውና በአምሳሉ አዳምን ፈጠረው። የሕይወት እስትንፋስንም እፍ አለበትና ሰው ሕያዊት ነፍስ ያለበት ሆነ። ከዚያም እግዚአብሔር ከኤደን በስተ ምስራቅ በኩል የተክል ቦታ አዘጋጀና የፈጠረው አዳምን በዚያ አስቀመጠው። እግዚአብሔር አምላክም የፈጠራቸውን የዱር አራዊትና እንስሳትን የሰማይ ወፎችንም ሁሉ ስም ያወጣላቸው ዘንድ ወደ አዳም አመጣቸው። አዳምም ለእያንዳንዳቸው ስም አወጣላቸው። ስማቸውም እስከ ዛሬ ድረስ እሱ እንደሰየማቸው ሆነ። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ አመጣበትና አንቀላፋ። ከጎኑም አንዲት አጥንት ወሰደና ከወሰዳት አጥንት ሔዋንን ፈጠረና የሕይወት እስትንፋስ እፍ አለበት። አዳምም እግዚአብሔርን በስሉስ አካሉና በመለኮቱ የአንድነት ባህሪ በጌትነቱ ክብር ያየው ነበር። አዳምም እግዚአብሔርን በጌትነቱ ክብር ባየው ጊዜ በተድላገነት ሆኖ ደስታው እጽፍ ድርብ ነበር። እግዚአብሔርም አዳምን በተድላገነት ካስቀመጠው በኋላ ማስጠንቀቂያ ሰጠው። ከማዕረጉ የተዋረደ ዳቢሎስ በቅንዓት መንፈስ በእሱ ላይ በጠላትነት ተነስቶ እንዳያስተው አስቀድሞ ያውቅ ነበር እና እግዚአብሔር አምላክም አዳምን በገነት ካለው ዛፍ ሁሉ ፍሬ ትበላለህ፣ ነገር ግን በገነት መካከል ካለችው እንጨት አትቅረብ፣ ፍሬዋንም አትብላ፣ ከእሷ በበላህ ቀን ትሞታለህና አሁንም ሕጌን አትተላለፍ ትእዛዜንም ጠብቅ ብሎ አዘዘው። እንደዚሁም እነዚህ እጽዋቶች
ለምልመህ አብበህ በገነት ትኖር ዘንድ ትእዛዜን ጠብቅ፣ እወቅ፣ ተጠንቀቅ። እኔ በአርአያዬና በምሳሌ ፈጥሬሃለሁና አለው። አዳም ሆይ አንተ እኮ በእግዚአብሔር አርአያ የተፈጠርክ ነህ። በአራቱ ማዕዘን ተክለ ገነትን አዘጋጀሁልህ። እንግዲህ ከትእዛዜ ወጥተህ ከስህተት ላይ ከመውደቅ በፊት ክፉና በጎውን ለይተህ እወቅ። አሁንም ራስህን ከእኔ ከፈጣሪ ጋር ለማስተካከል አትሞክር፣ ይህንን ብታስብ የሞት ሞት ትሞታለህና አለው። አዳም ሆይ አምላካዊ መንግስቴን ወይም መለኮታዊ ክብሬን አትሻ፣ ማንም ሊያገኘው አይቻለውም። ጌትነቴን አትመኝ። አዳም ሆይ አስተውል፣ ከተድላ ገነት አውጥቼ ወደ ተረገመች ምድር እንዳልጥልህ ትእዛዜን አትተላለፍ ብሎ እግዚአብሔር አዘዘው። ሰይጣንም እግዚአብሔር ለአዳም የሰጠውን መንግስትና ጸጋ ክብር በተመለከተ ጊዜ ከፍተኛ ቅናት አደረበት። እባብም ከምድር አውሬ ሁሉ ይልቅ እጅግ ተንኮለኛ ነበረች። በዚያም ጊዜ ሰይጣን ወደ እባቢቱ መጥቶ አዳምን ሄዶ ለማሳት ትሸከመው ዘንድ ጠየቃትና እባብም እንደወደድክ አለችው። ሰይጣኑም በእባብ ላይ አድሮ ወደ ገነት ይዛው ገባች። ከዚያም ያ ሰይጣን በእባቧ አንደበት ሔዋንን ጠራና እግዚአብሔር አንቺንና ባልሽን አዳምን ምንድን ያዘዛችሁ ሲል ጠየቃት። ሔዋንም እግዚአብሔር ጌታዬ አዳምን በገነት መካከል ካለው ከዛፍ ፍሬ እንዳትበላ፣ እሱም በበላህ ቀን የሞት ሞት ትሞታለህ ብሎ አዞታልና አለችው። ሰይጣንም እግዚአብሔር አትብሎ ያላችሁ ከሱ በበላችሁ ቀን አይናችሁ ተከፍቶ እንደ እግዚአብሔር ክፉና በጎን የምታውቁ አምላክ እንዳትሆኑ እንጂ ሞትንስ የምትሞቱ አይደለም። ስለዚህም አትብሎ አላችሁ። ሔዋን ሆይ እግዚአብሔር አንቺን ከአዳም በኋላ ፈጥሮሻልና እሱ የበላይሽና ገዢሽም ሆኖ ይኖራል። አሁንም ምክሬን ተቀበይኝ። እግዚአብሔር አትብሉ ብሎ ከከለከላችሁ የእንጨት ፍሬ በቅድሚያ አንቺ ብይ፣ ከዚያም በኋላ ክብርሽ ከፍ ይላልና ለአዳም አምላኩ ትሆኛለሽ አላት። ሔዋንም የሰይጣን ምክሩን በሰማች ጊዜ ዛፏ ለመብላት መልካም እንደሆነች ተመለከተች። ከፍሬውም ቆርጣ ወሰደችና በላች፣ ጣፋጭ ምግብም ሆነችላት። ከዚያም ለባሏ ለአዳም ወስዳ አበላችው፣ እርሱም እንዲሁ በላ። የእግዚአብሔርንም ትእዛዝ በተላለፉ ጊዜ የለበሱትን የብርሃን ልብስ ተገፈፉ። አይናቸውም ከተከፈተና ራቁታቸውን መሆናቸውን አውቀው አፈሩ። የበለሱንም ቅጠል ሰፍተው ሽርጥ አገለደሙ። እግዚአብሔርም በገነት መካከል ሲመላለስ ድምፁን በሰሙ ጊዜ አዳምና ሔዋን ከእግዚአብሔር ፊት ሸሽተው በገነት ዛፎች መካከል ተሸሸጉ። እግዚአብሔርም አዳምን ጠርቶ ወዴት አለህ አለው። ከክብሩ ከተዋረደውና ምስኪኑ አዳምም በገነት ውስጥ ድምፅህን ሰምቻለሁና ራቁቴን ስለሆንኩ አፍሬ እንዳታየኝ ብዬ በዛፎች መካከል ተሸሽጊያለሁ አለው። እግዚአብሔርም ራቁቴን እንደሆንክ ማን ነገረህ? ምናልባት ከዚያች አትብላ ካልኩ የዛፍ ፍሬ ትእዛዝን ተላልፈህ በበላህ ይሆንን? አሁንስ ሰይጣን ተስፋ እንደሰጠህ አምላክ ሆንህ አለው። እነሆ አስቀድሜ እንደነገርኩህ ሞት ባንተ ላይ ሰለጠነብህ አለው። አዳምም ከእኔ ጋር ትኖር ዘንድ የሰጠኸኝ ሴት አንተ ከከለከልከኝ ዛፍ እርሷ አሳስታ እንድበላ ሰጠችኝና በላሁ አለው። እግዚአብሔርም ሔዋንን ስለምን ትእዛዜን አፈረሽ አላት። እርሷም ጌታዬ ሆይ እባብ አሳተኝና በላሁ አለችው። እግዚአብሔር አምላክም እባብን ይህንን የተንኮል ስራ ሰርተሻልና ከእንስሳትና ከምድር አራዊት ሁሉ ተለይተሽ አንቺ የተረገምሽኝ በሆድሽ ሂጂ፣ አፈርም እየበላሽ ኑሪ። በአንቺና በሔዋን ዘር በዘርሽና በዘሯ መካከል ብርቱ ጠላትነት ይሁን። ልጆቿም ራስ ራስሽን ይቀጠቅጡሻል፣ አንቺም እየጠበቅሽ ሰኮናቸውን ትነክሻለሽ አላት። ከዚያም እግዚአብሔር ሔዋንን ከአዳም በላይ ለመሆን እንደፈለግሽ ሁሉ እንዲሁ ከሱ በታች ሁኚ፣ እሱም ይግዛሽ፣ በጭንቅ በመከራ ውለጂ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ አላት። እንደዚሁም እግዚአብሔር አዳምን የሚስትህን ቃል ሰምተህ እንዳትበላ ካዘዝኩ ዛፍ በልተሃልና ስለዚህ በአንተ የተነሳ ምድር የተረገመች ትሆን፣ እሾህም አሜኬላም ታብቅል፣ አንተ መሬት ነህና ወደ መሬትነት እስክትመለስ ድረስ ወጥተህ ወርደህ ላብህን አንጠፍጥፈህ ወዝህን አፍሰህ እስከ ሕይወትህ ፍጻሜ ድረስ እንጀራህን ትበላለህ አለው። እግዚአብሔርም አዳም የተገኘባትን መሬት እያረሰ ይኖር ዘንድ አዳምና ሔዋንን ከገነት አስወጥቶ ሰደዳቸው። ዳግመኛም አዳም ከሕይወት ዛፍ በልቶ ለዘላለም ሕያው ሆኖ እንዳይኖር የገነትን በር የምትገለባበጥ የእሳት ሰይፍ አስይዞ በኪሩብ መልአክ አስጠበቃት። ይቅርታውና ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም
መጋቢት 2 ቀን በዚህች ዕለት የኒቄዎስ ኤጲስቆጶስ አባ መከራዊ በሰማዕትነት አረፈ። ይህም አባት በግብጽ ደቡብ ከምትገኝ ከእስሙናይን ከታላላቆች ወገን ነው። ለኒቄዎስ ከተማም ኤጲስቆጶስነት ተሾመ። የስደትና የመከራ ወራት በሆነ ጊዜም ስሙ ዮፋንስ የሚባል መኮንን ወደዚያች ሀገር ከንጉሥ ተልኮ መጣ። የክርስቲያን ወገኖችንም ያሰቃይ ጀመረ። የዚህም ቅዱስ የኤጲስቆጶስ አባ መከራዊን ዜና ሰምቶ ወደ እርሱ ያመጡት ዘንድ ወታደሮቹን ላከ። እርሱም ወደ መኮንኑ ከመሄዱ በፊት ወደ ቅዱስ መከራ መሰዊያው ገባ። እጆቹንም ዘርግቶ ጸለየ። ንዋየ ቅድሳቱንና የመቀደሻውን ልብሶች በመቅደሱ ውስጥ አኖረ። ከዚህም በኋላ ቤተ ክርስቲያኑን ይጠብቅ ዘንድ ወደ እግዚአብሔር ኢየሱስ ክርስቶስ ፈጽሞ ማለደ። በላያችሁ የፀሐይ ብርሃን ይወጣ ዘንድ ያልተዋችሁ የጽዮን ልጅ ደጆች ሆይ ለእግዚአብሔር ቤት ማገልገያ የሆነ ንዋየ ቅድሳቱን ጠብቁ እያለ ታላቅ ለቅሶ በማልቀስ ጮኸ። ከዚህም በኋላ ከንጉሥ መልእክተኞች ጋር ወጥቶ ሄደ። ወደ መኮንኑም ቀረበ። ስለ ስሙና ስለ ሀገሩ ስለ ስራውም ጠየቀው። የኒቄዎስ ከተማ ኤጲስቆጶስ እንደሆነም ባወቀ ጊዜ እንዲገርፉትና እንዲያጎሳቁሉት ብርና እርሳስም አቅልጠው በአፉ እንዲጨምሩ አዘዘ። እግዚአብሔርም የሚያጸናውና የሚያስታግሰው ሆነ። ያለ ጉዳትም በጤንነት መልሶ ያነሳው ነበረ። ከዚህም በኋላ ወደ እስክንድሪያ ገዢ ወደ ሄርሜኒዎስ ሰደደው። እርሱም በቅዱስ አባ መከራዊን እንዲያስሩት አዘዘ። እግዚአብሔርም በአባ መከራዊ በእጆቹ ብዙዎች ድንቅ ተአምራትን አደረገ። ከተአምራቱም አንዱ ይህ ነው። ለአቅፋስ ከተማ ሹም ለሆነ ለዮልዮስ ስሙ አውካርስጦስ የሚባል እጆቹና እግሮቹ ሽባ የሆነ ልጅ ነበረው። አባ መከራዊም በላዩ ጸለየ፣ ከደዌውም ፈጽሞ አዳነው። ከዚህም በኋላ በዮልዮስ ቤት ቀድሶ ለአማንያን ቅዱስ ሥጋውና ክቡር ደሙን አቀበላቸው። ስለ ቅዱስ ሥጋውም እንዲያስብና ገድሉንም እንዲጽፍለት ከዮልዮስ ጋር ስምምነት አደረገ። መኮንኑ ሄርሜኒዎስም አባ መከራዊ ስላደረጋቸው አስደናቂ ተአምራት በሰማ ጊዜ በተለያየ ስቃይ ያሰቃዩት ዘንድ አዘዘ። ሕዋሳቶቹን እስኪቆራረጡ ድረስ በመንኮራኩር ውስጥ አስገብተው አሰቃዩት። ነጣቂዎች አንበሶችም ጣሉት፣ በባህር ውስጥም አሰጠሙት፣ በእሳት ምድጃ ውስጥም ጨመሩት። አባ መከራዊም በስቃዩ ሁሉ በክብር ባለቤት በጌታችን ኢየሱስ ክርስቶስ ኃይል የሚታገስና የሚጸና ሆነ። ጌታም ያለ ጉዳት መልሶ በጤንነት ያስነሳው ነበረ። የእመቤታችን የድንግል ማርያም ቤተ ክርስቲያን የምታገለግል አንዲት ድንግል እህትም ነበረችው። ሁለት ወንድሞችም ነበሩት። የአንደኛው ስም ዮሐንስ፣ የሁለተኛውም ይስሐቅ ይባላል። በእስር ቤትም ሳለ ወደ እርሱ መጡ። አንተ ስለ አባታችን ፈንታ አባት ሆነህን ነበረ፣ እነሆ የሙት ልጆች እንሆን ዘንድ ትተህን ትሄዳለህ እያሉ በፊቱ አለቀሱ። እርሱም አጽናንቶ ወደ ቤታቸው አሰናበታቸው። ዮልዮስም የዚህን ሽማግሌ ሞት በጽሑፍ እዘዝ፣ ከእርሱም ታርፋለህ ብሎ መኮንኑ መከረው። ቃሉንም ተቀብሎ ራሱን በሰይፍ እንዲቆርጡ ታዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀዳጀ። ዮልዮስም የቅዱስ አባ መከራዊን ሥጋ ወስዶ በከበሩ በወርቅ ልብሶች ገነዘው። በደረቱም ላይ የወርቅ መስቀል አደረገ። ወደ ሀገሩ ወደ ኒቄዎስም ከአገልጋዮች ጋር ሰደደው። መልካም ነፋስም ሆኖላቸው መርከቢቱ ፈጥና ሄደች። በከተማውም በር አንጻር ደርሳ ቆመች። ቀሳፊዎችም ሊያንቀሳቅሷት ፈልገው ነበረ፣ ግን አልተቻላቸውም። አብዝተው በደከሙም ጊዜ ሥጋዬ በውስጧ እንዲኖር እግዚአብሔር የፈቀደው ቦታ ይህ ነው የሚል ቃል ከበድኑ ወጣ። ይህንንም ለሀገር ሰዎች ነገሯቸው። የሰሌን ዝንጣፊም የያዙ ወደ እርሱ መጡ። በሀገራቸውም ውስጥ እርሱ በመረጣት ቦታ እስከ አኖሩት ድረስ በታላቅ ክብር ተሸክመው ወሰዱት። መላው የሕይወት ዘመኑም 131 ሆነ። መጽሐፍትን እስከተማረ ድረስ 8 ዓመት በዲቁና ሹመት 24 ዓመት ከዚያም ቅስና ተሾሞ በቅስና አገልግሎት 30 ዓመት ኖረ። ከዚህም በኋላ ኤጲስቆጶስ ሆኖ ተሾመ። በዚህም 69 ዓመት ኖሮ መልካም ተጋድሎውን ፈጸመ። የሕይወት አክሊልንም ከእግዚአብሔር ከክብር ባለቤት ከጌታችን ከኢየሱስ ክርስቶስ ዘንድ ተቀበለ። ጸሎቱ በረከቱ ከእኛ ጋር ለዘላለም ይኑር አሚን። ዳግመኛም በዚህች ዕለት የሮሃ ሀገር የሆነ የተሰወረውን ሁሉ በግልጽ የሚያይ ቅዱስ ጎርጎሪዎስ አረፈ። ይህም ቅዱስ ሰው አስቀድሞ አመፀኛና ኃጥእ ነበረ። ከዚህም በኋላ ከአመፁ ወደ እግዚአብሔር በንስሐ ተመልሶ መነኮሰ። የጻድቃንን ማደሪያና
ብዙ ዋጋቸውን የኃጥአንንም ኩነኔና የራሱ የሆነ ስቃያቸውን እግዚአብሔር እስካሳየው ድረስ ብዙ ተጋደለ። እግዚአብሔርንም አገልግሎ በሰላም አረፈ። እግዚአብሔር ጸሎቱ ይማረን፣ በረከቱም ከኛ ጋር ትኖር አሜን። እሺ ገጸ ንባባቱ በዚሁ አልቀዋል። ምናልባት እንደ አንዲት ነገር ብቻ ተናግሬ መጨረስ የምፈልገው ነጥብ ምንድን ነው? ከታምረ ኢየሱስ ላይ ስንሰማው ያው ዛሬ ስለጀመርኩት ነው እንግዲህ ቀደም ብዬ ከታምረ ማርያሙ ጋር መጀመር ነበረብኝ። ያው ይህንንም ባለማድረግ ይቅርታ ጠይቃለሁ። የአዳምና ሔዋንን ከገነት መሰደድ አትብሉ የተባላቸውንም ሕግ ጥሰው በፍርድ እንደተፈረደባቸው ከታምረ ኢየሱስ ያለውን ይህንን ታሪኩን እንደ ፍሰቱን ባይጠብቅም ለምሳሌ አሁን ዘወረደ ነው ይሄ ሳምንት። ስለዚህ ስለ ዘወረደ የሚናገረውንም ክፍል እስከ ቅዳሜ ድረስ እንቀጥላለን፣ እንዲህ እያደረግን በየቀኑ ማለት ነው። አንድ ነገር እንደው በእነዚህ ከአሕዛብ ጋር በነበረኝ ብዙ ቆይታዎች ላይ ሁሌ የሚያነሱት አንድ ነገር አለ። ያው በክርስትናውም ላይ ያለን አንዳንድ እህት ወንድሞች የአዳምና የሔዋን የጸበለስ ጉዳይ አድርገን እንዳናየው ማለት ነው። ለምሳሌ ሳጥናኤል የወደቀው አምላክ ነኝ ብሎ ነው፣ እግዚአብሔርነትን ፈልጎ ነው፣ አምላክነትን ሽቶ ነው። ስለዚህ ያ ደግሞ እግዚአብሔር በመንግስቱ ጎረምሳ በሚስቱ ሲመጡበት አይወዱም እና እግዚአብሔር በመንግስቱ አይታገስም። ስለዚህ ከክብሩ አዋርዶ በፍርድ በደይን ሲጥለው፣ በነገራችን ላይ ዲያብሎስ የተጣለበት ቦታ ሳውዲ አረቢያ ነው ይላል። አሁን መካ የምትባለው ቦታ ላይ ጥልቁን ጦሮንጦስ ያለው የተጣለው ታስሮ ያለው ዋናው ዲያብሎስ አሁን መካ የምትባለው ቦታ ላይ መሆኑን ገድለ ጊዮርጊስ ላይ እና እንዲሁም አባቶችም ሲናገሩ ሰምቻለሁ። እና መካ ያላችሁት ወንድሞች እንግዲህ ዲያብሎስ ላይ የቆማችሁት ማለት ነው፣ እዛ ነው የተጣለው። እና እሱ አምላክነትን ነው የፈለገው። እና አዳምና ሔዋንንም ብትበሉ አምላክ ትሆናላችሁ ነው ጸበለ። አሁን የጸበለስ ጉዳይ እንደው በገነት ያሉ ዛፎች ሁሉ ቢያልቁ ጸበለስም ብትበላም ወይም ብትቆረጥም ለእግዚአብሔር እሱ ጉዳዩ አይደለም። እንደ ክርስትናው ስናየው ዋናው ህግ የሰው ልጅ ያለ ህግ መኖር አይችልም። በመሰረቱ ዓለም ያለ ህግ መተዳደር አትችልም። ህግ ኖሮም እንኳን አልቻልንም አይደለ? በዓለሙም ህግ ኖሮትም ዓለሙን በስርዓት ማስተዳደር በስርዓት መግዛት አልተቻለም። ወደ እኛ ሀገር ካመጣ ነው ደግሞ ለመናገርም ይቀፋል። ህግ ኖሮም እንኳን በህግ እንደው በቀደመው ዘመን እኔ ደርሻ አለው እዚህ ወቅት ላይ በህግ አምላክ እየተባለ ሰዎች በህግ ጠለላ ስር በህግ አምላክ ብለው በህግ ጠለላ ስር ህግ አምላክ ከተባለ ሰው ያንን ያከብራል። ቢያንስ ቁም በህግ አምላክ ከተባለ አንዲት እርምጃ እግሩን አንስቶ አይራመድም የነበረው እንግዲህ ከዚህ ከ15 ዓመት በፊት ምናምን በህግ አምላክ ከተባለ ሰው እንደዚህ በሃይማኖታዊውን ትእዛዝ ትተነው እንኳን እንደው በዚህ በመንግስታዊው ስርዓት እንኳን ሰው በህግ አምላክ ከተባለ አንድ እርምጃ እንኳን ቁም በህግ አምላክ ሲባል አንዲት እርምጃ እንኳን እግሩን አንስቶ አይራመድም ነበር። እና ሰው የሰው ልጅ በህግ ጥላ ስር መሆን ግዴታ ነው። ስለዚህ አዳምም ተአምሩ ላይ ስንሰማው ምንድን ነው ያለው? በአምላክነቴን እንዳትሻ ይህንን ካደረግክ ብሎታል አይደለ? በግልጽና ስለዚህ አዳም እንደ ዲያብሎስ አምላክነትን ፈልጎ እንዳይወድቅ ምልክት ነች ያቺ ጸበለስ እንጂ እንደ ብዙ ጊዜ ስብከት ላይም ስንሰማው ጸበለስን አትብላ ስለተባለ ጸበለስን በልቶ ተብሎ ከዛ ወደ ፍርዱ ነው የምንገባው። ያ አይደለም። የአዳም ፍላጎት እግዚአብሔር መሆን ነው፣ አምላክ መሆን ነው። የሔዋን ፍላጎት እግዚአብሔር መሆን፣ ይሄ ደግሞ እጅግ ከባድ ነው። ተመልከቱ እግዚአብሔር መሆን ነው። እግዚአብሔርን መሆንን በምንድን ያረጋገጡት? ህጉን በመጣ ስለዚህ ያችን ህግ የሰጣቸው ምንድን ነው? እነሱ የበላይ ፈጣሪ እንዳለባቸው እነሱ ምንም እንኳን በ22ቱ ስነ ፍጥረት ላይ አልቆ የበላይ አድርጎ ሹሞ በጸጋ አክብሮ ቢሾማቸውም የበላይ ደግሞ ፈጣሪ እንዳለባቸው እነሱ ፍጡር እንደሆኑ የፍጡርነታቸውን ክብር ተገንዝበው ግን የተሰጣቸውን ክብር ሀያ ሁለቱ ፍጥረት በሙሉ በእነሱ ነው። እንግዲህ ለአራዊትም ስያሜ ያወጣ አዳም ያንን እሱ የሰየማቸውን ስያሜ አሁንም ድረስ ተጠሩበት ነው ያለው አይደል? ተአምሩ ስንሰማው። ስለዚህ እግዚአብሔርን መሆን ፈለጉ ተብሎ ቢገለጽ ይቀለኛል ለእኔ።
የጸበለስን ስለበሉ ተፈረደባቸው የሚለው እንትኑን ይሄ የኃጢአቱን ክብደት ያቀለዋል ብዬ አምናለሁ። እጅግ ከባድ ስለሆነ እግዚአብሔርነትን ፈለጉ ተብሎ ቢገለጽ ግን በትክክል አምላክን መሆንን ፈለጉ፣ አምላክነትን ስለተመኙ ተፈረደባቸው ተብሎ ቢገለጽ የኃጢአቱን መጠን ከፍ ያደርገዋል። ልነግራቸው የፈለግኩት ትልቁ ነጥብ ጌታችን እንግዲህ አሁን መከራውን እናስባለን፣ መራብ መጠማቱን፣ ታምራት ማድረጉን፣ እዚህ ምድር ላይ መጥቶ ዋጋ ከፍሎ መገረፉን፣ መሞቱን፣ መሰቀሉን፣ ነፍሱን ከስጋው በፈቃዱ መለየቱን፣ መቀበሩን፣ ማረጉን፣ መነሳቱን፣ ዳግመኛ ለፍርድ መብጣቱን የምንናገርበት ወቅት ነው እና ይሄ ወቅት በጣም ደስ ከሚለኝ ነገር ውስጥ አንዱ አዳም ምን ያህል በክብር አልቆት እንደፈጠረው እና እኛ የሰው ልጆችም የአዳም ልጆችም ምን ያህል በጸጋ እንደከበረን እንድናውቀው ነው። አሁን ትንሽ እንደ የራሴን ሀሳብ መጨመር ያስፈለገኝ ምንድን ነው፣ አዳም አምላክነትን ፈልጎ እንግዲህ ዲያብሎስ በወደቀበት እሱ አምላክነትን ፈልጎ ወደቀ። ስለዚህ ራሱ ዲያብሎስ የወደቀበትን የኃጢአት መንገድ ነው ወስዶ ለዲያብሎስ ሰጥቶ፣ ይቅርታ ለአዳም ሰጥቶ አዳምንም እንዲወድቅ ያደረገው ራሱ ዲያብሎስ በወደቀበት መንገድ ነው። በእባብ ገላ ተዋህዶ ምናልባት እዚህ ላይ አንድ ነጥብ ምጨምርላችሁ እንደ ላም ጥጃ የምታህል በአራት እግር ኖሯት ገች ገች እያለች የምትሄድ ነበረች እባብ ያለ እና ወደ አዳም ዘንድ በደብር ቅዱስ አለ አዳም ስም ስያሜ ሊሰጡ እንስሳት በሙሉ ሲሄዱ አራዊት ሲሄዱ ወዴት ትሄዳላችሁ አላቸው። ወደ ጌታችን ወደ አዳም ዘንድ ምን ልታረጉ ስያሜ ልንሰጥ አብሬያቸው ልሂድ ሲላቸው አይ እኔ አንተ ከኛ ጋር መሄድ አችልም፣ ሽታ ይከረፋል፣ መልክ ይከፋል እና አንተ ሽታ የከረፋ መልክ የከፋ ከኛ ጋር መሄድ አይገባህም ብለው ተቃወሙት። አሁን ቅዱስ ጴጥሮስ መልእክቱ ላይ ሰይጣንን ተቃወሙት ከእናንተ የሚሸሻል ይላል። ጌታችንን በነዛ በሶስቱ አርእስተ ኃጣውእ በሚባሉት በሶስቱ ዋና ዋና ኃጢአቶች ጌታችንን ሲፈትነው እንዲህ ተብሎ እኮ ተጽፏል፣ እስቲ ይህንን አድርግ ሲለው እንዲህም ተብሎ ተጽፏል አይደለ እያለ የመለሰለት አለ። ልክ መዝሙር 90 ጠቅሶ ከዚህ ተራራ ላይ ራስን ብትጥል እኮ መላእክቱም ስለ አንተ ያዛቸዋል የሚለው መዝሙር 90 ጠቅሶ ሲፈትነው አምላክንም አትፈታተን ተብሎ ደግሞ ተጽፏል። ተቃወሙ። ጌታችን አንድ ማርአያነቱን ነውና ሊያሳይለኛ የመጣው ስለዚህ ሰይጣንን ተቃውሙት ከእናንተ ይሸሻል እንዳለ ቅዱስ ጴጥሮስ፣ ጌታችንም ይሄንን ተቃውሞ በተግባር አሳየን ማለት ነው። የሰይጣንን ፈቃድ መፈጸም እንደማይገባ መቃወም እንደሚገባ ቅዱስ ጴጥሮስ በመልእክቱ አስቀመጠው፣ ጌታችን በተግባር አሳየን። ሰይጣንን ተቃውሞት ይሸሻል። ስለዚህ እነዚህ አራዊት በሙሉ ሰይጣንን ምን አደረጉት? ተቃወሙት። አብሬያችሁ ሊሄድ ሲል መልክ የከፋ ሽታ የከረፋ አንተ ከኛ ጋር መሄድ አይገባህም ሲሉት ተቃወሙት። ከዛ ተዋቸው ነው። እባብ መጨረሻ ላይ ገች ገች እያለች ስትሄድ አገኛት። ወዴት ትሄጃለሽ? ስያሜ ልሰጥ ወደ ጌታ ዘንድ አብሬሽ ልሂድ፣ አንተ መልክ ይከፋል፣ መልክ ሽታ ይከረፋል አለችው። አሀ እንግዲህ ብቻዋ መሆን ብዙ ጊዜ በአገልግሎት ጉዳይ ላይ ብቻችሁን አትሉ ይላሉ አባቶች። ከዚህ በመነሳት ለፈተና ይዳረጋል። በተለይ ባለትዳሮችም ለብቻ ኑሩ አትኑሩ የሚባለው ከዚህ አንጻር ነው። ለብቻ መሆን ለፈተና ይዳረጋል። ብቻዋን ስለሆነች አገኛት እና ሀዳ እኮ የኔ መጥፎ ጠረን በአንቺ መልካም ጠረን ይሸፈናል፣ የኔ መልከ ጥፉነቱም በአንቺ መልካም ይሸፈናል እና ብሬሽ ብሄድ የኔ መጥፎ ነገር በአንቺ ስለሚሸፈን ችግር የለውም ሲላት፣ ያኔ በውዳሴ ከንቱ እንግዲህ ወደ ውስጧ አሰረጸባት። ለካ የሱን ይህንን የሚከረፋ መዓዛ መሸፈን የሚችል የኔ መልካም መዓዛ አለኝ ማለት ነው ብላ ወደ ውስጧ ይህን የሱን ውዳሴ ከንቱ ወደ ውስጧ አስገባችው። ያኔ ካልክማሽ ስትለው ብልጥ ነው ነይ ልሸከምሽ አላት። ተራራውን ይዟት ወጣ ተሸክሞ እያቃሰተ። ተራራው ጫፍ ላይ ሲወጣ እግሩን በድንጋይ መጥቶ አቆሰለው። እንግዲህ ቤተክርስቲያናችን ቅዱሳት መጽሐፍት ናቸው ይህን ታሪክ የሚዘግቡት። እነ መጽሐፍ አክሲማሮስ ላይ አለ ታሪኩ፣ ሌሎችም መጽሐፍት ላይ አለ። እንግዲህ እስከዛሬ ሳነበው ከማስታውሰው ነው የምነግራቸው። እና እዛ ደብር ቅዱስ ተራራ ላይ ወጥተው እግሩን በድንጋይ ሲያደማ፣ አይ እንደዚህም ሆኜ ጌታዬ ዘንድ መሄድ አይገባኝም አንቺ ግቢን የመለሳለሁ አላት። ልክኛም አሁን አንድ ሰው ሰርግ ቢጠራን ከቻለን አዲስ ገዝተን ካልቻለን ያለንን አጥበን ተኩሰን በስርዓት ተዘጋጅተን እንደምንሄደው ሁሉ እሱም እንደዚህ ሆኜ መሄድ ጌታ የፊት መቅረብ አይገባኝም አንቺ ሂጂ አላት። እንዴ እኔን ተሸክመ አውጥተህማ አንተ ብቻ እንዴት ትመለሳለህ ብላ ከዚህ በኋላ ያለውን ደግሞ እኔ ተሸክሜ ያወጣ ይዤ እሄዳለሁ ብላ ተሸከመችው። ካልሽማ እሺ አላት ተሸከመችው። እና ስትሸከመው አሁን እዚህ ጋር ነው የተዋህዶነት ሚስጥር ያለው። ስትሸከመው የቀለጠ ቅቤ ከምግብ ጋር እንደሚዋሃድ ሆኖ በሰውነቷ ውስጥ ተዋሃዳት ይላል መጽሐፉ። እና ያኔ በአንደበቷ ሰይጣን የሚናገር በሰውነቷም እሱ የሚያዝ ሆነ። ያኔ ወደ አዳም ዘንድ ስትገባ የሚናገረው በእባብ ገላ ማን ነው? ራሱ ዲያብሎስ ነው።
ስለዚህ ከሰውነቷ ጋር የቀለጠ ቅቤ ተዋ እንደሚዋሃደ ሁሉ በሰውነቷ ፍጹም ተዋህዷት በሰውነቷ እሷ የሚያዝ ሆነ። ከዛ በኋላ አዳም ዘንድ ሄዶ የሰማይ የምድር ንጉስ አዳም ወይ እንደምን አለ ሲለው እኔ የምድር ንጉስ እንጂ የሰማይ ንጉስማ እግዚአብሔር ነው አለ። አውቋል። ተቃውሞት ይሸሻል አይደል የሚለው ወንጌሉ። ስለዚህ ተቃወመው ሸሸ። ጌታችን ልክ እነዛ በሶስቱ አርዕስተ ኃጣውእ እንደተቃወመው ሸሸ። አዳምም ተቃውሟል። ሔዋን ዘንድ ሄደ የሰማይ የምድር ንግስት ሔዋን ሆይ እንደምን አለሽ። ገና በሰላምታው ነው እንግዲህ ማጥመድ የሚጀምረው። እኔ የምድር ንግስት እንጂ ሰማይማ አይደለሁም ማለት አሀ ክብርሽን እኮ አታውቂውም። አሁንም ብቻዋን አገኛት። ቅድም እንዳልኳችሁ በተለይ ባለትዳሮች ብቻችሁን አትሁኑ የሚባለው ከእነዚህ ከሁለቱ ፈተናዎች መነሻነት ነውና ክብርሽን አታውቂም እንዲ አንቺ እኮ የሰማይም እኮ ንግስት ነሽ ብሎ እንደገና ያው እንትን ውዳሴ ከንቱ እዛው አቀረበ። ያንን አምና ተቀበለች። በነገራችን ላይ አሁንም እንደው በትዳሩ ዓለም ላይ ብዙ ወንዶች ምንድን ነው በአንደበታቸው ሴቶችን ይማርካሉ ይባላል አይደል? ከዚህ በመነሳት ነው እና ከዛ በኋላ ለመሆኑ የሰማይም የምድር እናንተ እኮ አዳምም እሱም የሰማይም የምድር ንጉስ ነው፣ አንቺም የሰማይ የምድር ንግስት ነሽ፣ ሁሉን ማድረግ ትችላላችሁ እኮ ለመሆኑ ምንድን ነው ያልተሰጣችሁ ነገር ሲባል፣ አይ ምንም ያልሰጠን ነገር የለም፣ በሀያ ሁለቱ ፍጥረት ላይ አሰልጥኖን እግዚአብሔር እሱን እያመሰገን እንኖራለን፣ የፍጥረታትን በሙሉ እንገዛለን፣ ምንም ያልሰጠን የለም። ነገር ግን በእኔና በእናንተ መሀል ምልክት እንድትሆን አሁን ጸበለስ ምልክት ብቻ ነች፣ ሌላ ነገር አይደለም። በነገራችን ላይ እግዚአብሔር የበላይ መሆኑን እነሱ ደግሞ ፍጡር መሆናቸውና ታዛዥ መሆናቸውን የሚያረጋግጡበት ታዛዥነታቸውን የሚያረጋግጡባት በሁለቱ መሀል በቃል ኪዳናቸው መሀል ያለች ምልክት ነች። ያቺ ምልክት እንዳትፈርስ ልክ ለእኛም በእውነት ለተዋህዶ ሃይማኖታችን በክርስቶስና በእኛ መሀል ያለች ምልክታችን እምነታችን ነች። ያቺ ጸበለስ ለእኛ ጸበለሳችን አሁን ሃይማኖታችን ናት። ያችን ጸበለስ አትብላ ሲባል ሃይማኖታችንን ስንተው ከክርስቶስ ጋር ያለን ህብረት ይለያል። ከተዋህዶ ሃይማኖታችን ስንናወጥ ወደ ፍርድ የምንጣለው ያኔ ነው። እና አዳምና ሔዋን እንደተጣሉ ጸበለሷን ከቆረጡ በኋላ ና ምልክት ድንበር አለች። ወደ እኛ ስናመጣው የእኛ ድንበራችን አንዲት ተዋህዶ ሃይማኖታችን ናት። እና በዚህ ጸንተን ለመኖር ያብቃን በእውነት እስከ መጨረሻው በምግባር በሃይማኖት የሚያጽናን እና አይ ጸበለሷን ብቻ በእኔና በእናንተ መሀል ብቻ ምልክት እንድትሆን እሷን አትብሉ ብሎናል። እሷን ከበላችሁ የሞት ሞት ትሞታላችሁ ብሎናል አለች። ስለዚህ እንዴ ይህን እኮ ያላችሁ እኮ አምላክ እንዳትሆኑ ነው። ልክ እሱ የፈጠረውን ፍጥረት ከምትገዙ ራሳችሁ ፈጥራችሁ ለምን አትገዙም የሚል ነው ያቀረበላት ምርጫ። ልክ በእኛ በዘመኑ ቋንቋ እንየው ካልን እንዴት ነው አንድ ሰው አንድ ፋብሪካ ውስጥ ገብቶ ከሚቀጠርና የራሱ ፋብሪካ ቢኖረው እንዴት ነው? እንደዛ አይነት አማራጭ ነው ሔዋን የሰጣት። እግዚአብሔር የፈጠረውን ፍጥረት ከምትገዙ እናንተ ራሳችሁ እየፈጠራችሁ ለምን አትገዙም? ይሄማ መልካም ነው አለች። ከዛ በኋላ ያው እንግዲህ ከዚህ በኋላ ያለው መጽሐፍ ቅዱስ ላይ ያለው ታሪክ ይቀጥላል። ጸበለሱን ቆርጠው በሉ፣ ወዲያው ጸጋቸው ተገፈፈ። እግዚአብሔር ግን ኮቴ እያሰማ በገነት መካከል አዳም ወዴት ነው እያለ ፈለገ ይላል። እንግዲህ ለሰው ልጅ እግዚአብሔር ለሰው ልጅ ያደረገው የመጀመሪያው መገለጥ ይችናት። እንግዲህ እግዚአብሔር ኮቴ እያሰማ በገነት መካከል አዳምን የፈለገበት ፍለጋ እሷ የመጀመሪያው እንግዲህ ኦርቶዶክስ ተዋህዶ ሃይማኖት የመገለጥ ሃይማኖት ይባላል። የመገለጥ ሃይማኖት ነው በእውነት ከመጀመሪያው ጀምሮ ለመነ ቅዱስ ገብርኤል ባለንበት እንጽና ብለው ሲሉ እስኪገለጥላቸው ነው የጠበቁት። ተገልጦላቸዋል። ከዛም በኋላ ትልቁ መገለጥ ግን አሁን እኛ እግዚአብሔር በገነት መካከል ለአዳም ኮቴ ያሰማው፣ ኮቴ ማሰማት የአምላካዊ ባህሪ አይደለም፣ ግን ለአዳም በሚስማማ መልኩ እና ንስሐ እያስገባው ነው። ንስሐ አስገባው እኮ አዳም ወዴት ነህ ብሎ ሲለው ተደብቄ ፈርቼ ተሸሽጌ ያለው ነው ያለው አይደለ? የሰራውን እየተናገረ ነው አዳም። ንስሐ እያስገባው ነው እግዚአብሔር እና ለእሱ ባህሪ በሚስማማ መንገድ ኮቴ እያሰማ ተገለጸለት ይላል። እና የፍቅር አምላክ ነው በእውነት እናጠፋ በጥፋታችን የማይገስጸን የሚታገሰን ወደ ንስሐ የሚመራ አምላክ በእውነት ለስም አጠራሩ ክብር ምስጋና ይግባውና አዳምን ምን አረክ ሲለው ያደረገውን ተናገረ። አትብላ ያልኩህን በላህን? አዎ። የሰጠኸኝ ሴት አስታኝ። እውነት ነው አይደል? የሰጠው ምክንያት ረዳቱን ብለ የሰጠኸኝ ሴት እሷ ናት ያሳተችኝ አለው። ምክንያቱም ልክ ነው ደግሞ የአዳም ያቀረበው ምክንያት ልክ ነው፣ ግን ምክንያት አያድንም። በክርስትና አስተምህሮ ምክንያት አያድንም።
ስለዚህ ለምን ሳሳተው ነገር ምክንያት አናቅር። በእውነት እንደ ብዙዎቻችን ስርዓተ ቤተ ክርስቲያን ጠብቁ ሲባል ምክንያት ነው የምንደረድረው። ሴት እህቶቻችን ለምን ሱሪ ትለብሳላችሁ ብለን ቀስ ብለን ስንጠይቃቸው ምክንያት ነው የሚደረድሩት። ያ አይደለም ያድነው ወቅት። እንደው ለሁሉ ነገር ምክንያት መደርደር ይቀለናል በዚህ ዘመን ያለን ክርስቲያኖች። እና ምንም አይነት በቂ አሳማኝ ምክንያት ቢኖረን ያ ምክንያታችን አያድነን። ይህንም ማመን አለብን። አዳምም በቂ ምክንያት ነበር፣ ሔዋንም በቂ ምክንያት አላት። እሷም ተጠየቀች፣ እባብ አስቶኝ ነው አለች። ግን ሶስቱም ከፍርድ አላመለጡም። ከዛ በኋላ ያው የምናውቀው ታሪክ ቀጠለ ማለት ነው። ደስ የሚለው ነገር እንግዲህ አዳምና ሔዋንን እግዚአብሔርነትን እንዲፈልጉ አድርጎ እነሱም እግዚአብሔርነትን ወይም አምላክ መሆንን ተመኝተው ዕፀ በለስ እንደቆረጡት ሁሉ ጌታችን በመብል አምላክነትን ፈልገዋልና የራሱን ቅዱስ ስጋውን ክቡር ደሙን በልተው እንድንኖር ለእኛ ያንን እንደነሱ ያገኙትን ጸጋ ለእነሱ የሰጣቸው ጸጋ ምንድን ነው? እንግዲህ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳን ሰጥቶት ጊዜው ሲደርስ ዘመኑ የዘመኑ ፍጻሜ በደረሰ ጊዜ አንድያ ከሴት ተወለደ ብሎ ቅዱስ ጳውሎስ እንደገለጸው ያ የዘመኑ ፍጻሜ ሲደርስ ጌታችን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። እንደ ሰው ተወልዶ እንዳንል አደራችሁን። በጣም ጸያፍ ነው። እንደ ሰው ተወልዶ አይባልም፣ ሰው ሆኖ ነው። ፍጹም ተዋህዶ ነው። የሆነ መዝሙር አለ አላቅም፣ እንደ ሰው አየነው ጌታን እንደ ሰው ተወልዶ የሚል ነገር። እንደ ሰው ሆኖ አይደለም፣ ራሱ ሰው ሆኖ ነው ያዳነን። እና እንደ የሚለው ማንጸሪያ ጥሩ አይደለም፣ በሃይማኖታዊ ኮንቴክስት ትንሽ ትርጉም ያዛባል። እና ስለዚህ ሰው ሆኖ አዳነን። ያንን ያዳምን ዘር የእመቤታችንን ስጋ የነሳውን ስጋ ይዞት ነው ያደረገው። ቃል ከሰማይ ወረደ፣ ሲወጣ ግን ስጋን ይዞ ነው የወጣው። ስለዚህ ያ የአዳም ስጋ ዛሬ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ሆኑ። በቅዱሳን መላእክት፣ በጻድቃን፣ በሰማዕታት፣ በደጋጎች ቅዱሳን በሙሉ የአምልኮ ስግደት የሚሰገድለት የአዳም ስጋ አንዱ ከሶስቱ አካል አንዱ አካል ሆኖ አምላክነትን በሚስጥር አግኝቷል ማለት ነው ባጭሩ። ስለዚህ እግዚአብሔር አዳም የተመኘውን የአምላክነትን ባህሪ በሚስጥር ፈጽሞለታል። እንደው ሊቃውንት ይህን አስፍተው ሲያስተምሩት ነው በእውነት ደስ የሚለው። እኔ እንኳ በትክክል አልገልጸው ይችላል፣ ይቅርታ። እና እንዴት እግዚአብሔር የአዳምን መሻት እንደፈጸመለት ነው ከዚህ የምንረዳው። እና ተዋህዶ እንግዲህ የሚለው አዳምና ሔዋንን ያሳታቸው ከእባብ እንግዲህ የቀለጠ ቅቤ ከምግብ ጋር እንደሚዋሃድ ሆኖ እባብን ተዋህዷት ነው ሰይጣን ያሳታት። ጌታችንም እሾህን በሾህ እንደሚለው የኛ አገርኛ ብሂል ሰይጣን ባሳተበት መንገድ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ነው ያዳናቸው አዳምና ሔዋንን። ከዛ በኋላ አምላክነትን የፈለጉትን አምላክነትን ሰጣቸው፣ በሚስጥር ፈጸመላቸው። እነሱ በመብል አዳምም ሔዋንም በመብል ስለሳቱ እግዚአብሔርም ህይወትን ደግሞ በመብል እንድናገኝ አድርጎ ለእኛም ደግሞ ህይወትን የምናገኝበትን ቅዱስ ስጋውን ክቡር ደሙን ሰጥቶናልና ለዚህ ክብር ያብቃን። በእውነት ቅዱስ ስጋውን ክቡር ደሙን ተቀብለን ዘላለማዊ መንግስቱን እንወርስ ዘንድ የቅዱሳኑ ጸሎት፣ የአምላክን የወለደች የብርሃን እናቱ የክብርት እመቤታችን ጸሎት ይርዳን። እንግዲህ ታምረ ኢየሱስን ይህንን ዘወረደ የሚመለከተውን ክፍል በቀጣዮቹ ቀናት እንዲሁ እያየ ነው እንሄዳለን። ረድኤተ እግዚአብሔር ከሁላችን ጋር ይሁን፣ አሜን።